ሰላም ሰላም እንዴት ናችሁ የቻናላችን ቤተሰቦች ሙለር ነኝ ዛሬም በአዲስ ቪዲዮ ተመልሻለሁ በዛሬ ቪዲዮ ማሳያችሁ 3 አስገራሚ ጥቅም ያላቸውን ስልካችን ላይ ሊኖሩ የሚገቡ በጣም ምርጥ አፖችን አሳያችኋለሁ 3 ነው አፕሊኬሽኖች ከፕሌይ ስቶር በነፃ ማውረድ ትችላላችሁ ማለት ነው እና በዛሬ ቪዲዮ ጠቃሚ ነገርም እንደምታገኙ ተስፋ አደርጋለሁ እናም ማንኛውም ሐሳብ አስተያየት ካላችሁ አለም በቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ስር ማስቀመጥ እንዳትረሱ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ የመጀመሪያው አፕሊኬሽን ምንድነው ክሊፕቦርድ አክሽን ኤንድ ኖትስ ይሰኛል ያፑ ጥቅሙ ለመንገር ያህል እኔ በብዛት ያጋጠመኛል እሱ ምንድነው አንድ ጊዜ የሆነ ሊንክ አሊያም የሆነ ቴክስት አይና ኮፒ አደርጋለሁ ከቴሌግራም አሊያም ከማንኛውም ቦታ ሊሆን ይችላል አሊያም ሊንክም ኮፒ ላደርግ ይችላልው ኮፒ ካደረኩ በኋላ እሱን ኮፒ ያደረኩት ሊንክ ኖትቡክ ላይ ሳልጽፈው አሊያም የሆነ ቦታ ላይ ማስተዋወሻ ሳላስቀምጥ ድንገት ደግሞ ተጨማሪ ሌላ ሊንክም ሊሆን ይችላል ቴክስትም ኮፒ ላደርግ ይችላልው የዛኔ መጀመሪያ ያደረኩት ኮፒ ያደረኩት ነገር ይጠፋብኛል ማለት ነው እና ይሄ ነገርና ሌላ ጥቅም ያለው በጣም ምርጥ አፕሊኬሽን ነው ስለዚህ ያንዳንዱን አጠቃቀሙን እና ያለን አፑን እንከፍተዋለን ከከፈትነው በኋላ ያው ፐርሚሽን አሊያም ደግሞ የራሳችን አግሪመንት እንድንፈጽም ከስር የሆነች ቼክ ቦክስ አለች እሷን አንዲ ቲክ እናደርጋታለን ማለት ነው የዛኔ እንደዚህ ይገባልኛል ከዛም በኋላ ባክግራውንድ ፕሮሰስ እንዲያደርግ ደግሞ ኢኔብል ባክግራውንድ እንትላለች እሷን እንጫንና እዚህ ጋር ባትሪ ኦፕቲማይዜሽን ስላለ እሱንም የስንለውና ባትሪ ኦፕቲማይዝ እንዳያደርግብን አንዳንዴ አፖችን ስንከፍት ባትሪ ኦፕቲማይዝ ያደርግብናል እሱንም አንዴ ፐርሚሽኑን እንሰጣዋለን የሲ ብለን ማለት ነው አሁን አፕሊኬሽኑ ተከፈተ በቃ ጨርሰናል እዚህ አፕሊኬሽን ላይ ያለንን ነገር ለምሳሌ አሁን ከዚህ እንውጣ ምን እናደርጋለን ለምሳሌ ነው ወደ ኖትቡክ ላይ ልግባና የሆነ ቴክስት አገኘው እንበል እዚህ ጋር አሁን አንደኛ ላይ ያለ ቴክስት አለ እሱን ቴክስት ኮፒ ላደርገው እንደምታዩት ሴሌክት ኦል ብዬ ኮፒ አደረኩት ኮፒ አድርጌዋለሁ በቃ አሁን ደግሞ ሌላ ቦታ ላይ ለምሳሌ አሁን ዩቲዩብ ላይ ልግባና የሆነ ሊንክም ደግሞ ኮፒ ላደርግ እና እስቲ ዩቲዩብ ላይ እስቲ አሁን ለምሳሌ ከራሴ ቪዲዮዎች ላይ ደግሞ ተጨማሪ አንድ ሊንክም ኮፒ ላድርግ እንደምታዩት ሊንክና ቴክስት ኮፒ አድርጌያለሁ በኖርማሉ ከሆነ መጀመሪያ ሊንክ ቴክስት ኮፒ አድርጌ ነበር ተጨማሪ ሊንክ ኮፒ ሳደርግ የመጀመሪያ ኮፒ ያደረግነው ነገር ይጠፋብን ነበር እስቲ አሁንስ ምን ይፈጠራል የሚለውን ገብተን እንያ አሁን ጨርሰናል ሁለት ሊንክና አንድ ሊንክና አንድ ቴክስት ኮፒ አድርገናል ስለዚህ ወደ አፑ እንመለሳለን እስቲ ውስጥ ምን እንደሚያሳየን እና ያለን ማለት ነው እንደምታዩት አንደኛ ላይ መጀመሪያ ሴቭ ያደረኩት ቴክስት አለ እሱን አምጥቶልኛል ከዛ ደግሞ ሊንክ አለ ከዩቲዩብ ኮፒ ያደረኩት ሊንክ እዚህ ጋር አስቀምጥልኛል ስለዚህ እናንተ የምትፈልጉትን ያህል አማውንት ዝም ብላችሁ ከማንኛውም ቦታ ኮፒ ታደርጋላችሁ ስለዚህ ልክ ኮፒ ስታደርጉ ወደዚህ ይገባላችኋል ማለት ነው አንደኛው ጥቅም ይሄ ነው ከዛ በኋላ ደግሞ ቴክስቱን ከፍታችሁ ማንበብ ከፈልጋችሁ እዚሁ ታነባላችሁ አሊያም ደግሞ ትራንስሌት ማድረግ የምትፈልጉ ከሆነ ለምሳሌ አሁን እዚህ ጋር ትራንስሌት እንተላለት ትራንስሌት ስትሉ ጉግል ትራንስሌተርን ወይ ደግሞ ብራውዘር ያስመጣችኋል ወደዛ ሄዳችሁ ትራንስሌት ማድረግ ትችላላችሁ በተጨማሪነትም ደግሞ ጽሁፉን እንዲያነብላችሁ ለምሳሌ አሁን ይሄን ጽሁፍ እንግሊዘኛ አማርኛ ሆነ እንጂ እንግሊዘኛ ቢሆን ኖሮ እዚች ጋር ስፒክ ምትላለች ስፒክ አድርጋችሁ ኮፒ አድርጋችሁን ጽሁፍ ማስነበብ ትችላላችሁ ማለት ነው በአንድ ድንጋይ ሁለት ወፍ ማለት ይሄ ነው በጣም ብዙ ጥቅሞች አሉት በጣም ብዙ አሉ እናንተ ገብታችሁ ቼክ አድርጉ እኔ ብዙ ያፕ ጥቆማ ስለማሳያችሁ እዚ ላይ ግዜ አልፈጅም ሊንክም ካለ ደግሞ ሊንኩንም እንደዚህ ገብታችሁ ማየት ትችላላችሁ እንዲሁም ደግሞ ኦፕን ብላችሁ መፈተም ትችላላችሁ በጣም ገራሚ አፕሊኬሽን ነው ፕሌይ ስቶር ለማግኘት ትችላላችሁ ይመቻችሁ ወደ ሁለተኛ አፕሊኬሽን እንሄዳለን ወደ ሁለተኛ አፕ ከመሄዳችን በፊት ግን ቪዲዮን ከደላችሁ ላይክ ማድረግ እንዳትረሱ እንዲሁም ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ ማለት ነው ሁለተኛው አፕሊኬሽን ደግሞ ስማርት ኪት 360 ይባላል ይሄ ስማርት ኪት የውነት በጣም ወደጀዋለሁ ከዚህ በፊትም እንደዚህ አይነት አፕሊኬሽን ሰርቼ ነበር ኦል ኢን ዋን እና አይቲኒ ይባላሉ በውስጣቸው በጣም ብዙ አፕሊኬሽኖችን ይዘው እነሱ ግን በጣም ትንሽ ሳይዝ ያላቸው ገራሚ አፖች ናቸው ለምሳሌ እንክፈተውና እኔ ያስቲ ስማርት ኪት ይሰኛል አፕ አይከኑ ይሄን ይመስላል እንክፈተው ሊንክ ስንከፍተው ምናልባት ፐርሚሽን ሊጠይቃችሁ ይችላል እንደ ስልካችሁ ነው ፐርሚሽን ከጠየቃችሁ አክሴፕት ማድረግ እንዳትረሱ የሚያስፈልገውን ፐርሚሽን ብቻ ነው የሚጠይቃችሁ ስለዚህ አሁን ወደ አፑ ይገባል እንደምታዩት ፐርሚሽን ጠይቆኛል ስለዚህ አለው እለዋለሁ ከዛ በኋላ በቃ እቺን ፐርሚሽን ብቻ የሚጠይቀኝ በውስጡ ከ300 በላይ ጌሞችን እና ቱሎችን እንዲሁም ደግሞ ሶሻል ሚዲያዎችን ይዞልን ያለው ለምሳሌ አሁን ቱል ውስጥ ኖትቡክ አለ ኖትቡክ እንደምታውቁት ስልኪ ላይ ወይም ደግሞ ስልካችሁ ላይ ወይ ጭናችሁ ወይ ደግሞ ስልካችሁ ላይ ያለ አፕሊኬሽን ነው የተለያዩ ኖቶችን ለመጻፍ ያገለግልናል ለሱ ለየብቻ አፕሊኬሽን ያስፈልገው ነበር ነገር ግን እዚህ አፕ ላይ በራሱ ኖትቡክን ይዘውልናል በተጨማሪም ትራንስሌተር ራሱ ጉግል ትራንስሌተር አሊያም ሌላ ትራንስሌተርን ይያለን ስልካችን ላይ እንጭናለን ይሄ ግን በራሱ ላይ ይዟል ዲክሽነሪ ያለው ፍሪ ሙዚካ አለው ፍሪ ሙዚክ ማዳመጥ የምትፈልጉ ነገር ካለ ሙዚክ ከተማረግ የምትፈልጉ ነገር ካለ ፋይል ማናጀር ሜትሮፎን አራ ስንቱን ጠቅሼ ስንቱን ልበልላችሁ በጣም ብዙ ነው ጌም ከፈልጋችሁ ከ50 በላይ ጌሞች አሉት እዚህ ጋር እንደምታዩት ማውረድ አይጠበቃችሁም አይጠበቅባችሁም ማወቅ ያለባችሁ ነገር ምንም አይነት ማውረድ አይጠበቅባችሁም እዚሁ ነው ሁሉንም ጌሞች መጫወት የምትችሉት እንዲሁም ሶሻል ሚዲያ አለ ዩቲዩብ ፌስቡክ ማንኛውም ሶሻል ሚዲያ እዚ
እዚ ላይ ገብታችሁ አታጡም በጣም የሚገርም አፕሊኬሽን አይቲኒና የኦል ኢን ዋን ቱቶሪያል እንትፈልጉ ከሆነ ከስር ዲስክሪፕሽን አሊያም ከላይ መጥመጣውን ካርድ መንካት እንዳትረሱ ይሄም አፕሊኬሽን ግን በጣም ጠቃሚ ነው ይሄንም እንደምትወዱ ተስፋ አደርጋለሁ በጣም ብዙ ጥቅሞች አሉት እናንተ ገብታችሁ ተጠቀሙባቸው ብዙ ጊዜ ላለማጥፋት ያህል ነው ካልኩሌተርም አለው እንደምታይ ከረንሲ ቼንጀር ኮምፓስ አራ በጣም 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 ብዙ አለ እኔ ወድጄዋለሁ እናንተ መጠቀም ትችላላችሁ ማለት ሁለተኛው አፕሊኬሽን ይሄን ይመስላል አሁን ወደ መጨረሻው አፕሊኬሽን እንሄዳለን የመጨረሻው አፕሊኬሽን ምንድነው ፎቶ ሪካቨሪ ነው ብዙን ጊዜ ፎቶአችንን ከስልካችን በድንገት አሊያም ደም ይቆየ ፎቶ ትዝ ሲለን መመለስን ፈልጋለን ነገር ግን ስልካችን ላይ አናገኘውም ያን ፎቶ ይሄ አፕሊኬሽን ይሄን ችግር የሚቀርፍልን በጣም ጠቃሚ አፕሊኬሽን ነው አፑ ፎቶ ሪካቨሪ ኤንድ ሪስቶር ኢሜጅ ይባላል ይሄንም ከፕሌይ ስቶር ማውረድ ትችላላችሁ አፑን አንዴ እንክፈተውና ስላጠቃቀሙ ትንሽ ነገር እንያ አፑ እንደምታይ ሎድ ያደርግላችሁና ስልካችሁ ላይ የጠፋ ፎቶ ካለ ያመጣላችኋል ፐርሚሽን ይጠይቃችሁ ካለ ደግሞ እንደቀደሞ ፐርሚሽን አለው እንላለን ይሄ የስቶሬጅ ፐርሚሽን ሊጠይቀን ይችላል እንደዚህ ሲከፍትላችሁ ያው የራሱ ፕሪሚየር ፊቸር አለው እኛ ግን እንፈልገው ቤዚኩን ስለነ ከስር ስታርት ቤዚኩን ትላለች እሷን አንዴ እነጫናትና ወደ ቤዚክ ፊቸር እንሄዳለን ማለት ነው እንደምታይ ስካንና ማይ ሪካቨሪ ይላል መጀመሪያ ስካን ማድረግ አለብን ስለዚህ ስካን ምትለዋን አንዴ እነጫናለን የዛኒ ስልካችን ላይ ያጠፋነው ፎቶ ካለ ምናልባት እንደምታይ ፐርሚሽን ከጠየቃችሁ አለው ትሉታላችሁ እና ስልካችን ላይ ያጠፋችሁት ፎቶ አለ ማንኛውም ነገር ካለ ስካን ያደርግላችሁና ያመጣላችኋል እንደምታዩት ምናልባት ማስተዋቂያ ላይ ያመጣላችሁ ይችላል እንደምታዩት ቤዚክ ስለሆነ ነው ማስተዋቂያ የሚያመጣላችሁ አሁን ስካን ማድረግ ጀምሯል እስካሁን 40 ምናምን ፎቶ አግኝቶልኛል በጣም ስካን ያደረገ ነው ስለዚህ ስካን አድርጎ እስኪጨርስልን ድረስ እንጠብቃለን ይሄን ሁሉ እንጠብቃለን ማለት አይቻለም ያው በጣም ብዙ ፎቶ ስለማይመጣላችሁ እንዳለ መጠበቅ አይቻለም እናንተ ግን የምትፈልጉት ፎቶ እስኪመጣ ድረስ ጠብቁ እና ግን ማወቅ ያለባችሁ ነገር እዚህ ጋር የሚያመጣላችሁ የጠፋ ፎቶ ብቻ አይደለም አንዳንዴ ከጋላሪያችሁም ያመጣላችኋል እንዲሁም ከሶሻል ሚዲያዎች ላይ ያያችሁትን ፎቶ ሊያመጣላችሁ ይችላል እኔ ግን እዚህ ጋር ራሴ ጠፋብኝ የምለውን ፎቶ ነው የምፈልገው እናንተም ጠፋብኝ የምትፈልጉት ፎቶ ካለ ከስልካችሁ ላይ ትፈልጋላችሁ ማለት ነው እና አሁን እስካሁን ድረስ እንደምታዩት ከስር ወደ 2000 ምናምን ፎቶ አግኝቶልኛል ስለዚህ እኔ የምፈልገው እስኪመጣ ድረስ ወደ ላይ ያደረኩ እኔ የምፈልገው ፎቶ እስኪመጣ ድረስ ስክሮል አደርጋለሁ ማለት ነው እስቲ አሁን ለምሳሌ ወደ ምፈልገው ፎቶ ጋር እስኪ ድረስ ልመለስ እሺ የሆነ መመለስ የምፈልገው ፎቶ አግኝቻለሁ እዚህ ጋር ግን ማወቅ ያለባችሁ እያንዳንዱ ፎቶ ስልካችሁ ላይ ያሉትንም ሊያመጣ ስለሚችል አልመለስልኝም ብላችሁ እንትን እንዳትሉ ችግር የለውም እናንተ የምትፈልጉት ፎቶ እስኪመጣ ስክሮል ማድረግ ነው ከዛ ለምሳሌ አንድ ፎቶ አገኘው እዚህ ጋር ሎጎ አገኘው እቺ ሎጎ አንዴ ቲክ አረጋታለሁ ቼክ ቦክስ አለች ከዛም በኋላ ከላይ የዳውንሎድ ምልክት አለች እሷን አንዴ ስንጫን ፎቶዬን ሪከቨር ለማድረግ ይጠይቀኛል ኦኬ እንለዋለን የዛኔ ሪከቨር መግዛት ይቻላል ልክ ሴቭ ካደረግነው በኋላ ወደ ጋላሪያችን ገብተን ማግኘትም እንችላለን አሊያም ደግሞ ወደ ባክንልና ማይ ሪካቨሪ ሚላለ ማይ ሪካቨሪ ሚሎስ ገብተን ሴቭ ያደረጉን ፎቶ ማግኘት እንችላለን ማለት ነው ተጨማሪና ሊላችሁ ሁለት አፕሊኬሽኖች አሉ የነሱን ቱቶሪያል በቀደም ሰርቼ ነበር ስለዚህ ያን ቪዲዮ የምትፈልጉ ከሆነ ከስር ዲስክሪፕሽን ቦክስ ላይ አሊያም ከላይ የሚመጣላችሁን ካርድ መጠቀም ትችላላችሁ የዛሬው የአፕ ጥቆማ ይሄን ይመስላል ሶስቱንም ከፕሌይ ስቶር ማግኘት ትችላላችሁ አሪፍ ነገር እንዳገኛችሁበትም ተስፋ አደርጋለሁ ቪዲዮ ላይክ ማድረግ እንዳትረሱ ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ በቀጣይ እንገናኛለን ይመቻችሁ አመሰግናለሁ ቻው ቻው